ቆይ አንቺ ከሰው አይደለም እንዴ ፈጠርሽው? ምን ማለት ፈልጋ ነው? ይሄን ያስተ ለምን አይገባሽ? እንደዚህ አትበል አላለሁ። በደንብ ላል ትንሽ አታስቢልኝ። ምን አንቺ ምንም አልኩሽ? ሰሞኑን ትክክል አይደለሽ። ደግሜ ነግራለሁ፣ አሁንም አሳያታለሁ። አውቄ ነው። እሺ ምን ለማመጣት ተረጠረሽ? ያንቺን ዘዋዝንኬ ማወቅ አይጠቅም። ግን አትበጥች፣ ተንፍሹ ተንፍሹ። አታስብምን? ከመቼ ጀምሮ ነው እናቴ ጋር ብቻ ኔ እጄ ማ አውቃለሁ። ታዲያ ካወቅ ምኞት የታለች ብትል ምን ልላል? አሳሰርኳት ላት ነው? በውሰ ሰጧት ነው? እስቲ ነገር የምንላት ነው? በነገራችን ላይ እኔ ነው ስራች እንደታች ጥሩ ነው። አሻምበል አሁን የሚቀረን ጭራቸውን ተከትሎ መያዝ ነው። ለዚህ ደግሞ ተጨማሪ ኃይል ያስፈልጋል። በትክክል የሚያስፈልገውን ያህል እናሰማለን። ስማ፣ ራስን ግን ጦስ ውስጥ እየከተትክ መሆኑን ብታውቅ ይሻላል። እኔን ችግር ውስጥ ጨምረማ አንተ ማይቀርልህ ሱራፌል ሳነቀሳነ ምን ነገሮች ሲደራረቡ ምስል ጠፋ። ግን ፈሩ በፖሊሶች እጅ ስር ወንጀለኛው እስከሚያዝ ድረስ። አቤት፣ ማን ነው? እሺ፣ ሄሎ ሄሎ፣ ምንድን ተዘጋ? ፈጣ ፌበነች ፌበነች ነው ዛሬ ደግሞ ምን ይሁን? እኔ አላውቅም። በቃ